ሰላም ጤና ይስጥልኝ። እንደምናችሁ። ዛሬ የምናየው ሰላምታ በፈረንሳይኛን ይሆናል። ግሪቲንግ ኢን ፍሬንች። እስቲ ምን እንዳለ እንመልከት። ለዛሬ ሰላም የምንልባቸው ወይም ሄሎ የምንልባቸው ሶስት መንገዶች አሉ። ቦንዦር፣ ሳሉ፣ ቦንሷር። ምንድን ነው እነዚህ ሶስቱ ነገሮች ያላቸው ልዩነት? ቦንዦር የምንለው ብዙ ጊዜ ፎርማል በሆነ ሴቲንግ ነው። በጣም ለማንቀርበው ሰው፣ ዛሬ ገና ላወቅነው ሰው ወይም በጣም ቀረቤታ ለሌለን፣ በአጠቃላይ ፖላይት በሆነ ሴቲንግ ውስጥ የምንጠቀመው ነው ማለት ነው። ሳሊው የምንለው ደግሞ ላይክ አዝ አ ፍሬንድ፣ ፋሚሊ ሜምበር፣ ሲብሊንግስ ኤን አዘር በጣም ለምንቀርባቸው ሰዎች ሳሊው ሳሊው ማለት እንችላለን። ቦንሷህ፣ ይሄ ደግሞ አመሻሹ ላይ ደህና አመሻችሁ ለማለት የምንጠቀምበት ይሆናል ማለት ነው። እስቲ አንዴ እንድገማቸው። ቦንዡር፣ ሳሉ፣ ቦንሷህ። ሀው አር ዩ ወይም ደግሞ እንደምነህ፣ እንደምናችሁ፣ እንደምነሽ ለማለት የምንጠቀምበት መንገድ ነው። ይሄ ደግሞ ሳቫ፣ ኮሞን ታሌቭ፣ ኮሞን ቫቹ። ሳቫ ኢንፎርሜል ነው። ባጭሩ ሳቫ ብለን ነው የምንጠይቀው፣ ወይም ያ ሰው እንዴት እንደሆነ ደህንነቱን የምንጠይቅበት መንገድ። ብዙ ጊዜ ሳቫ የምንለው በጣም ለምንቀርበው ሰው፣ የራሳችን ብለን የምናስበው ጓደኞቻችን፣ ቤተሰቦቻችን ሲሆን፣ ኢንፎርማል በሆነ ሴቲንግ ኢን ጀነራል ሳቫ ብለን እንጠይቃለን። ኮሞን ታሌቭ ብለን የምንጠይቀው ደግሞ በጣም ለማንቀርበው ሰው፣ እንግዳ፣ የሩቅ ሰው፣ ዛሬ ገና ላወቅነው ሰው ኮሞን ታሌቭ ብለን እንጠይቃለን። ቩ የምትወክለው በነገራችን ላይ እርሶ፣ አንቱ እንደማለት ነው። ይሄ የሚያሳየው ያለንን አክብሮት ነው። ሌላኛው ኮሞን ቫቹ ነው፣ እንደምነህ፣ እንደምነሽ ለማለት ነው። ይህ አንቱታ የለውም። ልክ እንደ ሳቫ በጣም ሳያጥር ግን ሰላምታን የምንጠይቅበት መንገድ ነው ማለት ነው፣ ወይም ደህንነትን የምንጠይቅበት መንገድ። ሳቫ ሀው አር ዩ ኢንፎርማል፣ ኮሞን ታሌቭ ሀው አር ዩ ፎርማል፣ ኮሞን ቫቹ ሀው አር ዩ ኢንፎርማል። እንደምነህ፣ እንደምነሽ ተብሎ አንድ ሰው በሚጠየቅ ጊዜ ሊመልስ የሚችላቸው ሶስት መልሶች አሉ። በዋናነት ትሬቢያ፣ በጣም ደህና ነኝ፣ ሰቫቢያ፣ ደህና ነኝ፣ ሰንቫፓ፣ ደህና አይደለውም በማለት መልስ ሊሰጥ ይችላል ማለት ነው። ትሬቢያ፣ ሰቫቢያ፣ ሰንቫፓ። ትሬቢያ ቨሪ ዌል፣ ሰቫቢያ ኢትስ ጎይን ዌል፣ ሰንቫፓ ኢትስ ኖት ጎይን ዌል። በነገራችን ላይ አዎ በጣም ደህና ነኝ ካልን በኋላ ወይም ደህና ነኝ ካልን በኋላ አመሰግናለውን ብንጨምር ይበልጥ ፖላይት ያደርገዋል። ትሬቢያ ሜርሲ፣ ሰቫቢያ ሜርሲ ማለት እንችላለን። ያው ግዴታ አይደለም ግን አዘ ፖላይትነስ ይመረጣል። ሌላኛው ምን አዲስ ነገር አለ ብለን በዕለት ተዕለት ኮሚኒኬሽናችን ወይም እንደሚባለው ግንኙነቶቻችን ወይም ወሬዎቻችን ውስጥ ምን አዲስ ነገር አለ ማለት የተለመደ ነገር ነው። ወይም ዋትሳፕ የምንለው በእንግሊዘኛ። በፈረንሳይኛ እንዴት ነው የምንለው? ኳድነፍ ነው የምንለው። እዚህ ጋ እንደምታዩት ኳድነፍ፣ ምን አዲስ ነገር አለ። ዋትሳፕ ዋትስ ኒው፣ ያንን ነው የሚያሳየን። ስለዚህ ምን እንላለን? ኳድነፍ፣ ኳድነፍ፣ ምን አዲስ ነገር አለ። ሌላኛው እንዴት ነው ስም የምንጠይቀው? አንድን ሰው ስሙን ለማወቅ ስንፈልግ በፈረንሳይኛ ምን ብለን ነው የምንጠይቀው? ኮሞን ታፔል ቹ፣ ኮሞን ታፔል ቹ ብለን እንጠይቃለን። ኮሞ ማለት እንዴት፣ ታፔል ራስሽን ወይም ራስን ትጠሪያለሽ፣ ራስሽን
እንዴት አድርገሽ ትጠሪያለሽ ወይም ምን ብለሽ ትጠሪያለሽ ነው ሀሳቡ በአጠቃላይ። እዚህ ከአፖስትሮፊ በፊት ያለችዋን ቲ ትርጉም እያንዳንዷን ነገር በሌሎች ቪዲዮዎች ላይ የምናየው ይሆናል። አሁን መሰረታዊ የሆነውን ነገር እኔና እንዳለ ዝርዝር ውስጥ ለመግባት መጀመሪያ እነዚህን ጠቅለል አድርገን ብሬፍሊ እንትኑን ማየት ያስፈልጋል፣ ላይክ ኦቨርቪው ያስፈልገናል። ከዛ ወደ ቨርብ ቴንስ የምንገባ ይሆናል። ስለዚህ ጠቅለል አድርገን ይችን እኔና እንለፍ። ስለዚህ ስምህ ማን ነው ለማለት በፈረንሳይኛ ወይም ስምሽ ማን ነው ለማለት ኮሞን ታፔልቹ ብለን ነው የምንጠይቀው። የሚመልስልን ሰው ወይም መላሾቹ እኛ ከሆንን ደግሞ ዥማፔል ዥማፔል እከሌ ከሌ ብለን እንጠራለን ማለት ነው። ማይ ኔም ኢዝ ማለት ነው። ዥማፔል ማለት ስሜ ከሌ ይባላል። ፎር ኤግዛምፕል ዥማፔል ሰላማዊት፣ ዥማፔል ከሌ ከሌ ብለን መግለጽ እንችላለን። ሌላኛው ቻው ለማለት ወይም ጉድባይ ለማለት ሶስት መንገዶች አሉ። ቅድም ባይ ዘ ወይ አንድ ጥያቄ ሊመጣባችሁ ይችላል። እዚህ ጋር ሳሪውን ሰላምታ ላይ ነው ያየናት፣ ቅድም አይታችሁ ያስታወሳችሁ ማለት ነው። እዚህ ጋር ሳሊው ምን ልትሰራ መጣች? በነገራችን ላይ ሳሊው ሀይም ትሆናለች ባይም ትሆናለች። ኢንፎርማል ነው። አሁንም ቻው ላይም ኢንፎርማል ነው፣ ሀይ ላይም ኢንፎርማል ነው። ግን ሁለቱም ጋር ልንጠቀማት እንችላለን፣ መግቢያና መውጫ ጋር ማለት ነው። ፎርማሉ ኦርቫህ ነው። ኦርቫህ ኦርቫህ ቻው ለማለት በፎርማል ሴቲንግ ኦርቫህ ነው የምንለው በፈረንሳይኛ። ሳሊው አሁንም እንዳልኳችሁ አብያቶ የምንለው ደግሞ ሲዩሱን ለማለት ነው። ሌላው የስ ነው የምንለው በፈረንሳይኛ። የስ ለማለት ዊ ነው የምንለው። ዊ ፓርሌቩ አንግሌ፣ ዊ ሽፓርል አንግሌ። ፓርሌቩ ፍራንሴ፣ ዊ ሽፓርል ፍራንሴ። ፓርሌቩ አማሃሪክ፣ ዊ ሽፓርል አማሃሪክ። ፓርሌቩ አንግሌ፣ ኖ ዥነ ፓርል ፓ አንግሌ። ፓርሌቩ ፍራንሴ፣ ኖ ዥነ ፓርል ፓ ፍራንሴ። ፓርሌቩ አማሃሪክ፣ ኖ ዥነ ፓርል ፓ አማሃሪክ። ስለዚህ እዚህ ጋር ዊ እና የስ እና ኖ የምትለዋን ለማየት ነው ይህን ምሳሌ የተጠቀምኩት። ዊ እና ኖ ማለት እንችላለን ማለት ነው። ዊ የስ ኖ ኖ ስንጽፍ ኦ ዩ አይ የስ ለማለት በፈረንሳይኛ ኦ ዩ አይ፣ ኖ ለማለት ኤን ኦ ኤን ጀስት ዋን ኤን ነው የምንጨምረው። ከዛ ኖ ኖ ኖ ኖ ድምፁ አንድ ነው፣ ሲጻፍ ብቻ አንድ ኤን እንጨምራለን። ሜርሲ ታንክ ዩ አመሰግናለሁ፣ ይቺ የታወቀች ነች። ዩ ዌልከም የምንልበት መንገድ ደግሞ ድሪያ ምንም አይደል። ሪያ ማለት ናቲንግ፣ ኢትስ ናቲንግ፣ ኢት ሚን ናቲንግ እንደማለት ነው። ስለዚህ ደሪያ ማለት እንችላለን፣ ዩ አር ዌልከም ለማለት ማለት ነው። እንግዲህ ዛሬ በቻልኩት አቅም እንግዲህ እኔም ብዙ ጊዜ አልሆነኝም ይሄን ቋንቋ፣ አሁንም እየተማርኩ ነው። ለዛ ምናልባት ያን ያህል በደንብ ገልጭ ላይሆን ይችላል፣ ግን የቻልኩትን ለማድረግ ሞክሬያለሁኝ። ሌሎች ጥያቄዎች ካሏችሁ በኮሜንት ላይ ጻፉልኝ። አስተያየት ካላችሁ፣ ጥያቄ ካላችሁ፣ ሌላ እንዳቀርብላችሁ የምፈልጉት ስፔሲፊክ የሆነ ትምህርት ካለ በዚህ በቋንቋ ዙሪያ ጻፉልኝ። ከወደዳችሁት ለጓደኞቻችሁ አጋሩ። ሰብስክራይብ ማድረግ አትርሱ። ስላዳመጣችሁኝ አመሰግናለሁ፣ ስለተከታተላችሁኝ። መልካም ጊዜ ይሁንላችሁ። ቻው ቻው።